አድማጮች ዛሬ ሁለት እንግዳ ይዤላችሁ ቀርቤያለሁ። እንግዶቼ ራሳቸውን በማስተዋወቅ በኋላም እኔ ማስከተላቸውን ጥያቄዎች በመከተል እንግዲህ ከእናንተ ጋር ይገናኛሉ። ዛሬ እንግዶቼ እስኪ ራሳችሁን አስተዋውቁ። መጀመሪያ ሴቶች ይቅደሙና ማርታ ራስሽን አስተዋውቂ። ማነሽ? የማን ልጅ ነሽ? እንደዚህ እያል እንግዲህ ከዛ ሙሴ እንደዚህ እንቀጥላለን ማለት ነው። ኦኬ። ማርታ ታደሰ እባላለሁ። የጀነራል ታደሰ ብሩ የመጨረሻ ልጅ ነኝ። ያው እንግዲህ በቃ ከስድስት ነን የተወለድ ነው። ከስድስታችን እኔ መጨረሻ ነኝ። አባቴ አዳፕት ያደረገው ሌላ ልጅ አለው። እሱም ካሳ ታደሰ ይባላል። ሌላ ካሳ ታደሰ ማለት ነው። በተረፈ ሙሴ እንግዲህ ዘንዝሮ መናገር ይችላል። ጥሩ ሙሴ። እሺ፣ ሙሴ ታደሰ እባላለሁ። የጀነራል ታደሰ ብሩ ልጅ ነኝ። የጀነራል ታደሰ ብሩ ሰባት ልጆች አሉት። ስድስት ከአንድ እናት የተወለድን፣ አንድ ካሳ ታደሰ አባታችን አዳፕት ያደረገው አለ። እኔ የመጨረሻው ወንድ ከማርታ ታላቅ አምስተኛው ነኝ። ጥሩ። እስኪ ቅደም ተከተላቸውን ንገረን ሙሴ። ማን ነው ታላቅ? ከዛ ማን ነው የሚቀጥለው? እንደዛ። እሺ፣ መጀመሪያ ምስራቅ ታደሰ፣ ከዛ ቀጥሎ ፀሐይ ታደሰ፣ ከዛ በለጠ ታደሰ፣ ካሳ ታደሰ፣ ከዛ እኔ ማርታ ታደሰ፣ ቀጥሎ ደግሞ ወንድማችን ካሳ ታደሰ። ጥሩ። ታዲያ ብዙዎቻችሁ ውጭ ሀገር ናችሁ። አሁን ማን ነው ውጭ ሀገር ያለው? ሀገር ቤትስ ያለው ማን ነው? ፀሐይ ታደሰ እና ምስራቅ ታደሰ ኢትዮጵያ ውስጥ ይኖራሉ። ሌሎቻችን ያው ወንድማችን በለጠ ታደሰ በስዊድን ነው የሚኖረው። አሁን ሂዝ ሪታይርድ አድርጎ ወደ ኢትዮጵያ፣ ግማሽ አመት ኢትዮጵያ ግማሽ አመት ስዊድን ይኖራል። ከዛ ቀጥሎ ያው ካሳ ታደሰ ወንድማችን የኔ ታላቅ እሱ አርፏል። ወንድማችን ካሳ ታደሰ በዋሽንግተን ዲሲ፣ ማርታ ታደሰ እና እኔ በዋሽንግተን አካባቢ እንኖራለን ማለት ነው። ጥሩ። ግን ትንሽ አድማጭ ኮሽን ሊያደርግ ሁለት ካሳ ለምን ይሄን ስም ወይስ የራስ ካሳ ኢንፍሉዌንስ ነው በዛ ዘመን? አዎ፣ እኔም ሰው ኮንፊውዝድ ይሆናል እያልኩ ልናገር ነበረ። አዳፕት የተደረገው ልጅ ካሳ ታደሰ ነው ስሙ እና ስሙን መቀየር ካሳ ነው። ስሙን መቀየር አላስፈለጋቸውም። ዝም ብለው በዛው በስሙ ያው በአባባ ስም እንዲጠራ ተደርጎ ከኛ ጋር አድጓል እና እኛ ቤት ውስጥ የምንለያቸው ትልቁ ካሳ እና ትንሹ ካሳ በማለት ነው። ማለት ማን ነው ትልቁ? ትልቁ ካሳ የትኛው ነው? ትልቁ አዳፕት የተደረገው ነው። ኦኬ። ትንሹ የሙሴ ታላቅ ነው። ኦኬ። አሜዚንግ። አይ ጥሩ ነው። ግን ከነስሙ አዳፕት ስለተደረገ መቀየር አላስፈለግም በሰዓቱ ማለት ነው። አላስፈለግም። አዎ አላስፈለግም። ግን ያው በታደሰ ስም ነው የሚጠራው። ኢንትረስቲንግ። ጥሩ፣ መልካም። እንግዲህ ጥሩ ኢንትሮዳክሽን ነው። እስኪ እንግዲህ የሚቀጥለው ጥያቄ ምንድን ነው የሚሆነው መሰላችሁ? በንጉሱ ዘመን የከፍተኛ ባለስልጣን ልጅ መሆን ምን ይመስል ነበረ? እናንተ ጋርስ እንዴት ነበረ ልጅነታችሁን? ያውም ደግሞ የአንድ የጀነራል ልጅ መሆን። አሁን እኔ እናንተን የምጠይቀው የገበሬ ልጅ ነኝ እና የገበሬ ልጅ መሆን ምን ማለት ነው ብላችሁ ብትጠይቁ ይኖረው እኔ በደንብ ነበረ እንትን የምለው እና እናንተ ጋስ ያለው ኢንቫይሮመንት ምን ነበረ? ልጅነታችሁን ብትነግሩን። ሙሴ ከዚህ ብትጀምር ጥሩ። እሺ። የሚገርም ነገር በእርግጥ እኛ የጀነራል ታደሰ ብሩ ልጅ ከሌሎች ሰፊው ህዝብ የተለየ ፕሪቪሌጅ አልነበረንም። አባታችን እንድናርግ የመረጠው መንገድ ከሁሉም ህዝብ ጋራ በእኩልነት እንድንኖር የመረጠው መንገድ ነበር። ለምሳሌ እኛ በቤተሰብ ደረጃ የአንድ የጀነራል ልጅ ብንሆንም ያለን የነበረው የህይወታችን በሙሉ ከሌላው ከሰፊው ህዝብ የተለየ አልነበረም። ምንም ፕሪቪሌጅ አልነበረም እና ይሄን ይመስላል ምንም ብዙውን ጊዜ ብዙ ሰዎች የአንድ ጀነራል ልጅ መሆን ትልቅ ፕሪቪሌጅ አለው። ከዛም አንጻር ደግሞ ብዙ የሚገኙ የተለያዩ ነገሮች አሉ።
ግን ያ ሁሉ በእኛ ቤተሰብ ውስጥ የለም። ሲምፕል ላይፍ ነበር የምንኖረው። ከሌላ የተለየ በወታደር ህይወት ውስጥ ከተራ ወታደር ልጆች የተለየ ኑረን አናውቅም። አለባበሳችን፣ ህይወታችን ሁሉ ተመሳሳይ፣ ከሰፊ ህዝብ ጋር ተመሳሳይ ነበር። ይሄ ሙሴ ይሄ አሁን ፖለቲካዊ ጎል ነው ወይስ በዛ ጊዜ የነበረው እንግዲህ ሁሉም ሰው እኩል ነው በሚለው ፖለቲካ ነው ወይስ አሁን የምናጣቸው ጀነራሎች እኛ ያየናቸው መቼም ትብርት ቤት መለየት አይቻልም በዩኒቨርሲቲ ያየናቸው የከፍተኛ ባለስልጣን ልጆች በመንግስት መኪና ሹፌር ተቀጥሮ ነው የሚመላለሱት በጣም መለየት ያሉ በመልክም በአለባበስም ባሉት ሁሉ ነገር የማን ልጅ እንደሆኑ ለየት ይላሉ። ከኢንቫይሮመንቱ ይለያሉ። ፒክ የሚያረጋቸው የተለየ መኪና ኮዱ የመንግስት እንደዚህ ነገር አለ። ሶ ትምህርት ቤት ስትመላለሱ የመንግስት መኪና መጥቶ ፒክ አረጋችሁም የግል ሾፌር አልነበራችሁም? ይሄ አልነበረም? እርግጥ ነው በአንድ ወቅት ለምሳሌ ያህል አባታችን በሱ ስር ወደ 16-17 የሚሆኑ የመንግስት መኪናዎች በሱ ቁጥጥር ስር ነበሩ። ወደ ትምህርት ቤት ስንሄድ የሚወስዱን መኪናዎችም ነበሩ። ግን አባታችን ወደ ትግሉ ከገባ በኋላ ግን ያ ሁሉ ቀረ። እኛን ከፕራይቬት ስኩል አውጥቶ ከድሃው ወገን ሆናችሁ መማር አለባችሁ በማለት ያንን ፕሪቪሌጅ ከኛ ተወስዶ በመኪና ከመሄድ ይልቅ በእግራችን እንድንመላለስ ከፕራይቬት ስኩል መንግስት ትምህርት ቤት ውስጥ እንድንሳተፍ ይሄንን መርጦ አደረገ። በጊዜው ትንሽ ግራ ያጋባን ነገር ነበረ። በተለይ ለእኔ በጣም ትንሽ ነበርኩኝ ለመጀመሪያ ጊዜ። የምማርበት ትምህርት ቤት የተመዘገብ ነው በሙሉ ሁላችንም በመንግስት ትምህርት ቤት ውስጥ መድኃኔዓለም ትምህርት ቤት ውስጥ ነበረ። ከቤታችን ምናልባት ከ3-5 ኪሎ ሜትር ርቀት ያለው ነበረ። ድሮ በመኪና የምንሄድ ሰዎች ከዛ በኋላ አሁን ከዛሬ ጀምሮ በእግራችሁ ዩኒፎርም ለብሳችሁ መሄድ አለባችሁ ተባለን። ያንን በዛ ቀጠልን። ነገር ግን ብዙ አልቆየም። አባታችን በዛ ወቅት ከአንድ አመት አካባቢ ይሆናል እሱ ታሰረ። ማርታ የሚጨምር ነገር አለ? እኔና ሙሴ ስናወራ ነበር ስለ ትልልቆቹ እህቶቻችን ማለት ነው። ሙሴ ያንን ክሊር አድርገን ስናገር ጥሩ ነው። ስለ ሁለቱ ትልልቅ ልጆች፣ ሴቶች ልጆች፣ ስለ ነጻሀይና ማለት ማን ምስራቅ ማለት ነው። ሁለቱ ታላላቅ እህቶቻችን ምስራቅ እና ፀሐይ ወደ ሃይ ስኩል መጨረሻቸው ጊዜ ነበረ እና በመኪና ነበር ወደ ፕራይቬት ስኩል የሚመላለሱት። እነሱም ከሁላችንም ጋራ ያው ዩኒፎርም አንድ ወቅት ላይ ተገዝቶላቸው እንዲሄዱ ተደረገ። ግን አንድ ሳምንት ከሄዱ በኋላ እግራቸው ከጫማ ተላልጦ በቃ መሄድ ስላቃታቸው እምቢ ብለው አንማርም መንግስት ትምህርት ቤት ብለው አቆሙ። እና ከዛ በኋላ አባታችን ምናልባት የሚሽራራላቸው መሰለኝ እና እነሱ ያው ፕራይቬት ስኩል ቀጠሉ። ነገር ግን ሌሎቻችን እርግጥ ማርታ በዛ ወቅት ለትምህርት አልደረሰችም። ሌሎቻችን ያው መንግስት ትምህርት ቤት ውስጥ አቴንድ አደረግን። ጥሩ። የማርታ የልጅነት ህይወት ምን ይመስል ነበር? ማርታ፣ እኔ እንግዲህ ይሄ ነገር ሲጀመር እኔ ጻድቅ አባቴ ሲታሰር 5 አመት ልጅ ነበርኩኝ። እኔ እስከዛን ጊዜ ድረስ ግን የመጨረሻ ልጅ ነኝ። ያው የመጨረሻ ልጅ የሚያገኘውን አቴንሽን በደንብ ከአባቴ አግኝቼ ነው የነበረው። ለዛው ለተወሰነ ጊዜ አባቴ በጣም ወደዋለሁ፣ በጣም ያቀርበኛል። ከስራ ሲመጣ ውጪ ነው ወደ እሱ ጋር የምሄደው። ቢናደድ ምን ቢል ሰው ሁሉ ፈርቶ ሲሸሽ እኔ ከስሩ አልጠፋም ነበር። ምክንያቱም እኔ ምንም ነገር አይለኝም እና
በቃ የነበረኝ ፊሊንግ እኔን ብቻ በጣም እንደው ከሁሉ ሰው በላይ እንደሚወደኝ አይነት ፊል እንዳደረግ አድርጎ ነው እንትን ያሳደቀኝ በዛው ለተወሰነ እድሜ ማለት ነው። እና ግን ያው ብዙም ሳይቆይ እሱ በእንዲህ አይነት ነገሮች ኢንቮልቭ አድርጎ ያው ታሰረ ማለት ነው። እና በሚታሰረ እዚህ ላይ መናገር የሚኖርብኝ መጥቶ ቤታችንን ሲከቡ በኃይለ ሥላሴ ጊዜ ወታደሮች ተልከው ሲከቡ አባባ በመካከላቸው አልፎ ነው የወጣው እና የሄደው። ግን 5 መኪና ወታደር ነው መጥቶ እኛን ግቢ የከበበው እና ቤታችን ላይ ሌሊቱን ግማሽ ሌሊት ሲተኩሱብን ነው ያደሩት። እና በቃ በህፃንነት በጣም የማይረሳ ነገር በሁላችንም ህይወት ውስጥ ትቶ ነው ያለፈው። እኔ ትዝ ይለኛል በቃ እራት ሁሉ መብላት ቢሉኝ እራት ምግብ የሚያመቁ ነው ባናና ሰጥቶኝ ቢሉኝ መብላት ሁሉ አቃተኝ ከፍርሃት የተነሳ ማለት ነው። እና የተገኘሁት እንደውም ካሳ ያገኘ አልጋ ስር ገብቼ ተደብቄ ነው ከምሄድበት ቦታ ጠፍቶኝ ማለት ሲተኮስ። እና ያንን አይነት ነገር በህይወቴ ውስጥ አልፏል። እንግዲህ በጥቂቱ ካጀማመሩ ይህን ይመስላል። ከልጅነት ይሄን ይመስላል። አሁን ሙሴ እስኪ ያ ኢንቫይሮንመንት ምን ይመስላል? ያኔም ጀነራል ታደሰን ለመያዝ የንጉሱ ወታደሮች መጥቶ ቤት ከበቡ፣ ተኩስ ተከፈተ፣ እናንተ የከተማ ልጆች ናችሁ፣ ቤታችሁ ጦር ሜዳ ሆነ። ያ ስሜት በዛ ጊዜ ሆነ ምን ነበረ? ምንድን ነው ፊል ያደረግኩ? በእርግጥ ያ ሞመንት ልንነሳው የማንችለው ወቅት ነበረ። የሚገርም ነገር ቢኖር አባታችን ለአንድ ወቅት ላይ በተፈጠረው በሜጫና ቱለማ ማህበር ሰበብ ምክንያት ከስራ ሪዛይን አድርጎ ነበረ። ሪዛይን አድርጎ ቤት በተቀመጠበት ወቅት ተከቦ እንዲታሰር ትዕዛዝ ከገዢው መደብ ተተላለፈ። እንደ አጋጣሚ ሆኖ በውስጥ የነበሩ ይህንን ሚስትር የሚያውቁ ሰዎች ጠቁመውት አባታችንን ዛሬ ማታ ልትከበብና ልትታሰር ትዕዛዝ ወጥተዋል ብለው ነገሩት። በዛ ወቅት አባታችን ቤተሰቡን በሙሉ ከአዲስ አበባ አውጥቶ ወደ ገጠር ወሰደን። ከዛ በኋላ ምክንያቱም አናውቀውም እኛ ልጆች ነን በ12 ኦክሎክ አቆጣጠር በሪመምበር ላንድ ሮቨር መጥቶ ቤተሰቡን በሙሉ ከቤት ይዘው ሲሄድ ወደ ገጠር ይዘውን ሄዱ። ከዛ በማግስቱ ቤታችን ተከበበ፣ ግን በቤታችን ውስጥ ማንም ሰው አልነበረም። ከዛ በኋላ የእርቅ ድርድር ተደርጎ አባታችን ወደ አዲስ አበባ እንዲመለስ ተደረገ። ምንም አይነት ነገር አልተፈጠረም። አባታችን ወደ አዲስ አበባ ከተመለሰ ከአንድ ሳምንት በኋላ ከገዢው መደብ አሁንም እርቅ ተደርጎ ቤት ከገባ በኋላ ከአንድ ሳምንት በኋላ ቤታችን እንደገና በሚስጥር ተከበበ። በዛ ወቅት ሳናስበው ከምሽቱ ወደ 7:30 ገደማ ቤታችን በብዙ ወታደሮች ማታ ተከበበ። እሱም ባወራኸው ትንሽ ወደ ኋላ ልመልስና መጀመሪያ ሊያዙ ስሉ ቲንክ የሆነ ያመለጡ ጊዜ ይሄ ከተኩሱ በፊት ኢንፎርሜሽን ከጓደኞቻቸው ተሰጥቷቸው እናንተ ወደ ገጠር ተወስዳችሁ ነበር። እንደው ለማስታወስ ያህል የምታስታውሰው ነገር አለ? እዛ ገጠር የት አካባቢ ነው የተወሰዳችሁ? ወይም ደግሞ በስም ደረጃ ልናስታውሳቸው የሚገቡ ስማቸው መነሳት ካለበት ማለት ነው። የተወሰድነው ወደ ወልመራ ነው። ከአዲስ አበባ ብዙም ሩቅ መንገድ አልነበረም፣ ግን ወልመራ ላይ ነበር ያለ ነው። ከደጃዝማች ከበደ ቤተሰቦች ጋር ነበር ያለ ነው። ከበደ ህዝብነሽ ያ በዛ ወቅት አስታውሳለሁ። እኛ ገጠር ውስጥ ተቀምጠን የሚካሄደው ነገር ሁሉ ግራ የሚያጋባ ነገር ነበረ። ብዙ አባታችንን ሰፖርት የሚያደርጉ ሰዎች መሳሪያ ታጥቀው እዛ ወልመራ ላይ ነበሩ እና በዛኑ አካባቢ ደግሞ
የእርቅ ድርጊት እርቅ ለማድረግ ደግሞ የሚጥሩ የቤተ ክህነት ሰዎች በዛ አካባቢ ነበሩ እና አባታችንን ከገዢው ማለት ኃይለ ሥላሴ ጋር ለማስታረቅ የሞከሩ ሰዎች ነበሩ። በአጋጣሚ ሆኖ ቀኛዝማች ደጃዝማች ከበደ ቢዝነሽ እና አባታችን ተስማምተው ታርቀው ወደ አዲስ አበባ ገቡ። ያንን አስታውሳለሁ። ከዛ በኋላ ወደ አዲስ አበባ በእርቅ የገባ ነው። ያው ቤተ መንግስት ሄደን የእርቅ ድርድር ተደርጎ ሁለተኛ እንደዚህ አይነት ነገር ሚስ አንደርስታንዲንግ እንደማይኖር በሰላም ሁሉን ነገር እንደሚፈታ ተደርጎ ገባን። ግን በገባን በሳምንቱ እሁድ ማታ እንደገና ቤታችን እንደገና ተከበበ። ለመጀመሪያ ጊዜ ተጠቁመን ከቤት ከወጣን በኋላ አሁን ሳናስበው አባታችንም ሳያስበው ሳይዘጋጅ ከአንድ ሳምንት በኋላ እንደገና በከፍተኛ የጦር ኃይል ቤታችን ተከበበ። እንደ ነገሩ ከሆነ በዛ ወቅት አባታችን ጋር የሚመጡ ብዙ ወገኖች ነበሩ። ሲመጡ ያው ታጥቀው ነው የሚመጡት። ብዙ ትርኢት አለ። ሁሉም ኢሞሽናሊ ሰዎች ነበሩ። መሳሪያ ታጥቀው ስለሚመጡ አባታችን ብቻውን አልነበረም። ነገር ግን ከአንድ ሳምንት በኋላ ተመልሰው ሲመጡ አባታችን ከሁለት ሰዎች ጋር ብቻ ነበረ። ወደ 2000 የሚሆን የጦር ሰራዊት ነበር ቤታችንን የከበበው። ነገር ግን በዛ አምስት ሆኖ ሊይዙት አልቻሉም ነበረ። እሱ ግን ግልጽ አይደለም ለምን እንዴት አልያዙትም። ወቃውት አድርጎ ሲወጡ የሚፈልጉት ሳቸውን ነው። እንዴት አመለጧቸው? ምንድን ነው የሆነው? ወደ 7:30 አካባቢ ሶስት ሰዎች ወደ ቤታችን መጡ። እነዚህ ሰዎች ተመርጠው ነው የመጡ። አንዱ በተለይ ሻምበል ለሚሳ በዳኔ የሚባሉት የአባታችን ወዳጅ ናቸው። አንተ ወዳጅ ስለሆን አንተን ምንም ነገር አያደርግህም እና ሄደ ያለውን መሳሪያ በዛች ምሽት እንዲያስረክብ የሚል ከደህንነት የጻፈ ደብዳቤ ነው የመጡት። በዛ ወቅት አባታችን ሁለት የሚጠብቁት አንድ ከክብር ዘበኛ አንድ ከፈርኖ ደራሽ የክቡር ዘበኛው ኃይለ ማርያም የሚባል ሁለተኛው የፈርኖ ደራሽ ሰራዊት የነበረ ጨመዳ የሚባል ሁለት ሰዎች ነበሩ ከሱ ጋራ። በዛ ወቅት ብዙ ማንም ሰው ቤታችን ውስጥ አልነበረም። እሁድ ማታ ነበረ። ሰውም እንግዳም አልነበረ። ከተወሰኑ አንድ ሁለት ሰዎች በላይ ሌላ ሰው አልነበረም። ነገር ግን እነዚህ ሰዎች ገብተው አባታችንን ያለህን መሳሪያ ሁሉ እንድታስረክብ ከደህንነት ደብዳቤ ይዘን መተናል ብለው አሉት። ነገሩ ደብዳቤውን መስጠት ብቻ ሳይሆን አባታችንን አንድ የፖሊስ ኮማንደር እንዲገድል እንዲህ ብሎ ካንገራገረ ወዲያው እንዛው እንዲገድል ተደርጎ ታዞ ነው የወጣው። በዛ ወቅት አባታችን ገቡ ቤታችን ውስጥ። የመጡት ወደ በብዙ ሺህ የሚቆጠሩ ወታደሮችን አስከትለው ነው የመጡት። ገብተው ከገቡ በኋላ ያንን ደብዳቤ ሰጡት እና ማነው ሻምበል ለሚሳ የእሱ ወዳጅ የነበሩ እና ለምንድን ነው በማታ መጥታችሁ መሳሪያ የምትጠይቁኝ? ለምን ጠዋት ትመለሱና መሳሪያን አስረክባችኋለሁ እና አሁን ደብዳቤውን መድረሱ መፈረምላችኋለሁ ብሎ ደብዳቤው ላይ ፈረመ። ከፈረመ በኋላ ሁሉም ሁለቱም ቆሞ ሲጠብቁ ይኸው ነው፣ ከዚህ በላይ ምንም የሚጨምርላችሁ ነገር የለም፣ ስለዚህ አሁን ውጡ ከቤት አላቸው። እነሱ ከቤት ከወጡ በኋላ ወታደሮቹ ወደ ቤታችን ውስጥ መግባት ጀመሩ። እንዳልኩት በብዙ የሚቆጠሩ ወታደሮች ናቸው ግቢያችን ውስጥ የገቡት። አባታችን በጃማ ቁጭ ብሎ እሳት እየሞቀ ነበር። ከዛ በኋላ ልብሱን ለውጦ መሳሪያ ማውጣት ሲጀምር ሁለቱ የሚጠብቁት የነበረው ኃይለማርያም ጨመዳ አብረውት መጡ። ጨመዳ አስታውሳለሁ፣ ጀኔራል የኛ ነገር አብቅቷል፣ ስለዚህ ከአሁን በኋላ ያለው መሳሪያ አውጡ ብሎ ተናገረ። በዛ ወቅት መሳሪያ ማውጣት ተጀመረ። አባታችንም ታጥቀው ነበረ። ከዛ በኋላ ሶስቱ ሰዎች ከተከበብን በኋላ መብራት አጥፉልኝ አለ። የውስጥ መብራት አጥፉልኝ ብሎ መብራት ማጥፋቱን አስታውሳለሁ። መብራት ከጠፋ በኋላ
ከተወሰነ ደቂቃ በኋላ ወጣ። ሲወጣ ተኩስ ጀመረ። አባታችን ምንም አይነት ተኩስ የተሸከመ ነው ያለው መሳሪያ አልተኮሰም። ነገር ግን ወደ 6 ወይ 7 የሚሆን ቦምብ ወርውሮ ያለው ብሎኛል። ያም የወረወረበት ምክንያት ግቢያችን ውስጥ ወታደሮች ስለነበሩ መውጣት ስለነበረበት ያንን ቦምቦች ወደ በራፉ ላይ ሲወረውር መወርወር ነበረበት እና ከወረወረ በኋላ ወጣ። መውጣት ቻለ። እሱም ጨመዳም ወጡ። ነገር ግን ኃይለማርያም በር ላይ ተያዘ። ከዛ በኋላ ያ ምሽት የተኩስ ይካሄድ ነበረ። ከዛ በኋላ በማንግስቱ ወደ ራውንድ ባስ 6 ኦክሎክ ኢን ዘ ሞርኒንግ መጡ። ባይ ዘ ዌይ ያለት ምሽት እህታችን ፀሐይ ታላቅ እህታችን ደውላ ለቤተ ክህነት በዛ ጊዜ አጼ ቴዎድሮስ ጋር ደውላላቸው እየተኮሱብን ያሉት አንድ ነገር አድርጉ ብላ አጼ አቡነ ቴዎድሮስ ደውለው የሀገሪቷ ጳጳስ ማለት ነው ለጃንሆይ ደውለው ተኩሱ እንዲቆም ወደ ሚድናይት አካባቢ ተኩሱ ቆመ። ከዛ በኋላ እኛም ሌሊቱን በሙሉ ጥይት ቤታችን ውስጥ እየገባ አዋራ ወደ ራችን ላይ እየተራገፈ ሳለ በጣም የሚያስፈራ ወቅት ነበረ። ጠዋት 6 o'clock in the morning ውጡ ከቤት ተባልን። ከቤት ወጣን። ከቤት ስንወጣ እነሱ ኤክስፔክት ያደረጉት አባታችን ቤት ውስጥ ያለ መስሏቸው ነበረ። ግን አባታችን ቤት ውስጥ አልነበረም። ግን በዛው አካባቢ ነበረ። ምናልባት ልጆችን የሚጨርሱ ወይ ቤቱን በላያቸው ላይ የሚያፈርሱ ከሆነ እኔም ወደዛ ገብቼ ሞታለሁ ብሎ በዛው አካባቢ ነበረ። ሙሴ ማርታ በዛ ሰዓት በዛ በጭንቅ ሰዓት አልጋ ስር ነው የተደበቁ ብላለችና አንተስ የቱ ጋ ነው? ሌላው ቤተሰብ አካልስ የት ናችሁ የተደበቃችሁት? ከጥይቱስ እንዴት ማምለጥ ቻላችሁ? ይሄን ብትነግረን። ማርታ አልጋ ስር ነች ብዬ ነው። እርግጥ ነው። አዎ እኛ የተደበቅነው ሁላችንም በአንድ ወቅት መሬት ላይ ነበር የተኛ ነው። ምክንያቱም ተራራ ነው። ጥይቶች ወደ ግቢ ውስጥ ወደ ቤታችን ውስጥ ስለሚገቡ ምናልባት ተራራሪ ጥይት እንዳያገኘን ብለን በደረታችን ነበር መሬት ላይ የተኛ ነው እና ግማሾቻችን በየመኝታ ቤቱ ሆልዌይ ላይ ሁሉም ሰው በመሬት ላይ ነበር በደረት የተኛ ነው። በዛ ወቅት አስታውሳለሁ። ይሄ ከጠቅላላ እውቀት የመጣ ነው። እንግዲህ ወታደር ልጆች ያውቃሉ አትሊስት ጥይት ከፍ ብላ እንደምትሄድ እና የተኛ ሰው ደግሞ በዛ እንደሚያመልጥ ካለው ጠቅላላ እውቀት ነው ወይስ በትዕዛዝ ተኙ ተብላችሁ እንደዚህ አሬንጅ የሚያደርጋችሁ ሰው ነበር በቤት ውስጥ? አይ ቲንክ ይመስለኛል ወይ አንድ ወይ እናታችን ትሆን ትችላለች። ግን አላስታውስም። ግን ማስታውሰው ሁላችንም በአንድ ላይ መሬት ላይ በደረታችን ተኝተን ነበረ። ከዛም እንደውም ከዛ ሌላ ማስታውስም ፀሐይ ነበረች። ፀሐይ ወደ ሳሎን ቤት ውስጥ ሆና ስልክ ትደውል ነበረ እና ስልክ እየደወለች እያለች እሷ ብቻ ነበረች እዛ ውስጥ የነበረችው። ሌሎቻችን ሆልዌይ ላይ በደረት ተኝተን ያው እሷ እንደውም ብዙ ጥይት ሳሎን ቤት ውስጥ ስለተተኮሰ እንደውም ብዙ አዋራ ምናምን ጭቃ ምናምን ነገር ቤታችን የጭቃ ቤት ነው ባይ ዘ ዌይ እና ጥይትና መቋቋም አልችልም። ስለዚህ ጥይት ማለት አፈር ለዋ ላይ እንትን ይደፋ ነበረ። ግን እኛ ሁላችንም መሬት ላይ ተኝተን ነበር። አባታችን በዛ ወቅት ሊያመልጣቸው ችሏል። ከዛ በኋላ ከመለጣቸው በኋላ ወደ እስከ ሚድናይት ድረስ የሚተኮሰውን ተኩስ እዛው አካባቢ ሆኖ ዋች ያደርግ ነበረ። ከዛ በኋላ ተኩሱ ከቆመ በኋላ እሱ ያንን ስፍራ ለቆ ሄደ። በማግስቱ ቤተሰቦቹ በሙሉ እንዳሉ ተሰብስበን እስር ቤት ገባል እና እሱ እስኪያዝ ድረስ እኛን እንደ መያዣ አድርገው እስር ቤት ውስጥ አስቀመጡን። ይህን የማስታውሰው በዛ እድሜ ታስራችኋል ማለት ነው እናንተ? እርግጥ ነው። አዎ ታስረን ነበረ። የመታሰር ብቻ ሳይሆን የታሰርንበት ሁኔታ በጣም አሰቃቂ የሆነ ነገር ነበር። ለምሳሌ የታሰርንበት አካባቢ 6ኛ ፖሊስ ጣቢያ ውስጥ ነበረ። አንድ ነገር ከውስጥ ከአይምሮ የማይጠፋ ነገር ቢኖር በኩሬ ላይ ትልቅ ሰው እንደ ህፃን ልጅ ሲያለቅስ እንሰማ ነበረ።
ቶርቸር የሚደረጉ ሰዎች በእስር ቤት ውስጥ ሲያለቅሱ ትላልቅ ሰዎች ሲያለቅሱ እንሰማ ነበረ። ለምን እንደሚያለቅሱ ባይገባንም ከደረሰባቸው ድብድብ ስቃይ በቃ እንደሚያለቅሱ እንሰማ ነበር። ነገር ግን ያው ወደ እኛ ይመጣ ይሆን ይሄ ነገር ብለን ማሰባችን አልቀረም። ጣናቶችን ብንሆን እንቅልፋችን የምናርበት ጊዜ ነበረ። ሌሊቱን በሙሉ ሰዎች ሲደበደቡ እስር ቤት ውስጥ እንሰማ ነበረ። ያ በህይወታችን ውስጥ ትልቅ ትቷል ለማለት አስባለሁ እናገራለን። ጥሩ። ያ ቀን በዚህ ሁኔታ ሲፈጸም ከመንግስት ሰራዊት ሰው እንደሞተ ይታወቃልና ይሄ ሊሆን የቻለው ከናንተም የሚተኩስ አካል ነበር ወይ ወይስ እንዴት ነው ያ ሊሆን የቻለው ከሰማችሁ ለማለት ነው? እርግጥ ነው ሊሆን የሚችላል። ምክንያቱም ያው ከአባታችን ጋር አምስት ሰዎች ነበሩ፣ ከጨመዳ ኃይለ ማርያም እና የአባታችን ሁለት ዘመዶችና አባታም ነበረ። እና እንደውም አንደኛው ከወጡ በኋላ ከግቢ ከወጡ በኋላ ነው ይሄ የሆነው። ተጨማሪ ወታደር እየመጣ ነበረ በተኩሱ መሀል ማለት ነው። እና ያ አንዱ ወታደር የሞተው ሲወርድ ከእንትኑ ላይ ከመኪናው ላይ እንደወረደ የመጀመሪያው ሰው ነው ተመቶ የሞተው። ሌሎቹ የሞቱት ግቢ ውስጥ ይመስለኛል። እና የማጥይት እንትን እንዳላቸው እርግጠኛ አይደለሁም። ኃይለማርያም ተያዘ መጨረሻው ገደሉት ወይስ ምን ሆነ? ኃይለማርያም ታሰረ። ኃይለማርያም ከታስሮ ቆይቶ ያው ለፍርድ ቀረበ። አባታችን ከተወሰነ ጊዜ በኋላ ከታሰረ በኋላ ኃይለማርያም ያው እሱ ተፈረደበት እስር ቤት ገባ። ጨመዳ ግን ያው ሲወጡ ከአባታችን ጋር ስለተለያዩ ጨመዳ ወደ ባሌ በመሄድ እስከ የኃይለ ስላሴ መንግስት እስኪወድቅ ድረስ ጫካ ነበረ። ከዛ በኋላ ወደ አዲስ አበባ ተመለሰ። ጨመዳ አልተኮሰም ያን ቀን ያልከኝ? ጨመዳ አልተኮሰባቸውም ወይ? የሆነ ኢንተርቪው ላይ ጨመዳ ፈጀህን እንዳሉት ያነበብኩ መሰለኝ። ወይ አልተኮሰም ወይ ቦምብ አልወረወረም ይሁን ጨመዳ ያን ቀን? አዎ ቦምብ የወረወረ አባታችን ነው። ለምሳሌ እንደነገረን ከሆነ ያው ወደ 2000 የሚሆን ጦር ቤታችን ውስጥ ነበረ። ግቢያችንም ሰፋ ያለ ወደ 3000 ካሬ ሜትር ቢሆንም በቤታችን ላይ ብዙ የተኙ ወታደሮች ነበሩ። ነገር ግን መውጫው አንድ በር ብቻ ነበረ። ያ በር ላይ ወደ 5-6 የሚሆን ቦምብ አባታችን ወርውሯል። ያ ማንንም ሰው አልጎዳም። ነገር ግን ግራ ጋብቷቸዋል ወይ አደናቅቷቸዋል ወታደሮቹን። ከዛ በመሀከላቸው አልፎ ነው የወጣው። ቦምብ ተወረወረበት ሰዓት ወታደር ወደ መሬት ነው የሚተኛው እና በዛ ወቅት ውስጥ ነው እንደዛ አድርጎ አባታችን መውጣት የቻለው። ምንም አይነት መንገድ ሊወጣ በማይችልበት መንገድ ውስጥ ነው የወጣው። እንደውም በአንድ ወቅት ላይ አባታችን አውቃችን የለቀቃችሁ ተብለው የፈጥኖ ደራሽ ሰራዊት ተወንጅለው ነበረ። ምንም አይነት መንገድ አንድ ሰው በመሀከላቸው አልፎ ሊወጣም የሚችልበት መንገድ አልነበረም። ጭሱ ከቨር ሊሰጣቸው ይችላል፣ የቦምቡ ጭስ ማለት ነው። አዎ ልክ ነው። ያ ሊሆን ይችላል። ጊዜትና ግዞት ላይ ሳነብ በዚህን ቀን ካሳ ትልቁ ለጳጳሱ ደውሎ ነበረ የሚባል አንብቤያለሁ። ይሄ ነገር የምታውቁት ነገር አለ? ለጳጳሱ የደወለችው እህታችን ፀሐይ ታደሰ ነች። ምክንያቱም ከአንድ ሳምንት በፊት አባታችን በጳጳሱ በሌሎችም ቤተ ክህነት ሰዎች በግርማ ጃንሆይም ልጅ ለተናኘ ወርቅ እርቅ ተደርጎ ነበረ። አባታችን እና ግርማ ጃንሆይ እርቅ አድርገው ነበረ። የእርቅ ከደረጉ በኋላ ሁለተኛ እኔ ባንተ ላይ ምንም ነገር አላደርግም ብለው ምለውለት ተገዝተውለት በጳጳሱ ፊት ነው ወደ አዲስ አበባ የተመለሰው። ግን በተመለሰ በአንድ ሳምንት ውስጥ ጊዜ ውስጥ ነው ይሄ ሀፕን ያደረገው፣ ሁለተኛው የቤት ክበራ ማለት ነው። ያ ጥሩ። ማርታ ረሳንሽ እና አንቺ ቀጥይ እስኪ።
That's okay. እኔ እንግዲህ ነገርኩ ማስተዋወስ የለብኝን አንዳንድ ነገሮች አስተዋውሳለሁ። በጣም አሁን ታስቦ ይገርመኛል። ሰዎች ሲመጡ እኔ ካባቴ ስር ነበርኩኝ ቁጭ ብዬ ነበር። ሰዎች መጥተው አናግረውት ምን እንዳወሩ አላቅም። ሳቲሞቃል አባባ ቢጃማ ነው የለበሰው። ሰዎች ሲወጡ ኃይል ትሸኛቸው ተወጣለች። ይሄንን ከሷ ነው የሰማሁትን ነው መናገር። ፀሐይ ሰዎቹ ልትሸኝ ስትወጣ ወደ ውጭ ወክ ልታረጋቸው ስትወጣ ወታደሮች እየወረዱ ወደ ግቢ ውስጥ ሲገቡ ታያለች። ከዛ መጣ መካከል ላይ እንደዚህ ሳሎን ቤት ውስጥ ቆማ አባባ ቤታችን ተከቧል ስትለው አባባ ተቀመጠበት ይመስላል። ከዛ በኋላ ቤቱ ቀውጢ ነው የሚሆነው የነበረው። ያባቴ ዘመዶች አሉ የአጎቱ ልጆች ኃይሌ ነገው የሚባለው ጋሽ አረጋ ነገው እዛ ቤት ውስጥ ነበሩ። እትዬ አበባ ክስታችን ራሷ እዛ ቤት ውስጥ ነበረች። እና ይሄን ሲሰማ እንደውም ኃይሌ ነገው ጠመንጃ ያቀባብልና በኦሮምኛ ነው የሚናገሩ ላይ ጋሼ ምናምን ብሎ በቃ ታክስልን ትልል ሲል አባባ መጥቶ በቃ ያመናጭቀውና መንትኑን ይወስዳል። ጠመንጃውን ይወስዳል። ልጆችን ልታስፈጭ ነው ምናምን ብሎ ይቆጣዋል። ከዛ በኋላ ሰው ሁሉ ጥይት ይፈልጋል ጠመንጃ ይፈልጋል። የምትጠየቀው ፀሐይ ነች። ለአንዱ ጠመንጃ ትሰጣለች፣ ለአንዱ ቦምብ ትሰጣለች። አባባ ልብሱን አመጣች፣ ልብሱ ለበሰ፣ እሱ መሳሪያ ሰጠችው፣ ጥይት ሰጠችው። ጨመዳ ነበረ እንዳለው ያኛውን ሰውዬ አላስታውስም፣ ጨመዳንም አላስታውስም ለነገሩ ሲነገር ስለሰማው። ይሄ ሁሉ ሆኖ እንዳለው እሱ መብራቱ ይጥፋ ተባለና መብራቱ ሲጠፋ ሁላችን ቆመናል። ልጆቹ እንደዚህ በቃ ክው ብለን ቆመናል። ምን እንደሆነ የሚካሄደው ነገር አናቅ እና መብራቱ ጠፍቶ እሱ በሩን ከፍቶ በኋላኛው በር ሲወጣ አንድ ጥይት ተተኮሰ። አሁን ያ ጥይት ጨመዳ ይሁን የተተኮሰው እንግዲህ አባባ አልተኮስኩም ካለ አይ ቲንክ ጨመዳ ወይም ያኛው ሰውዬ ነው የሚመስለኝ። እሱ አንድ ጥይት ሲተኮስ ወታደሮቹንም መሬት አስይዟቸው እንደሆነ እኛ መሬት ይዘናል። በቃ ቤት ውስጥ ያለው ሰው በሙሉ ተበትኖ ያኔ ነው በየቦታው ሄደን አልጋ ስር የገባ ነው የተደበቅ ነው ልጆቹ ጨለማ ውስጥ ምናምን የሆነው ያኔ ነው አንድ ጥይት። አባባ ግን ካለፈ በኋላ ሲናገር ቦምቡ እንግዲህ ከተጣለም በኋላ ኮዳቸውን ተጠቅሜ ነው ሰምቻቸው ኮዳቸውን ተጠቅሜ ነው የወጣሁት አለ። ማነህ አንተ ሲሉት የነሱን የሚጠቀሙበትን ኮርት ተናግሮ ነው ያሳለፉት። ነብር ነኝ ነው ያሉት አሉ። እቺ ሰው ነው የነገራቸው ከየት እንዴት አዶን ነው እንግዲህ እሱ ሰምታቸው ይሁን እዛ ላይ እንትን ሲሉ ወይንም ይሄንን አዶን ወታደር ስለሆነ አይ ቲንክ ሂ አንደርስታንድ እንደዛ አድርጎ ነው የወጣው ከቤት የወጣው ማለት ነው። ከዛ በኋላ ያው ለሊቱ እንዳለ ሲተኮስ ለሊቱ እንኳን አይደለም ግን አብዛኛው ለሊቱ ሲተኮስ በናደረ ፀሐይ ብቻ ነበረች። እኔ አላየኋትም በበኩሌ እኔ አልጋ ስር ነበርኩ። ግን ፀሐይ ብቻ ነበረች ሳሎን ቤት ውስጥ ቁጭ ብላ ስልክ የምትደውል ነበረ። በቃ እንደውም ጥይቱ ግድግዳውን መጥቶ እሷ ፊት ነው መጥቶ አፈሩ የተበተነው በሳሎን በኩል እና በቃ ስቷት ነው እንትን ያለው። የተለያዩ ሰዎች ጋር ትደውል ነበር። በቃ ቁጭ ብላ ስልክ ነበር የምትደውለው። መጨረሻ ላይ በጊዜው የነበሩትን የኦርቶዶክስ ፓትሪያርክ የነበሩትን አቡነ ቴዎፍሎስን አግኝታ አባባ የለም እኛን ግን ሊጨርሱን ነው ምናምን ስትላቸው አስደውለው ጃንሆይ ጋር ደውለው እሱ የለም ልጆቹ ሊፈጁ ነው ምናምን ተብሎ ቆመ ማለት ነው። ሲቆም ያው ኮሪደር ላይ ፍራሽ ወርዶ የአዲስ አበባ ቅዝቃዜው ራሱ እንደው አሁን ራሱ ይሰማኛል። መሬት ላይ ከዚህና ከዚህ ክፍል ስላለ ማለት ነው መሬት ላይ ጥይት እንኳን ቢተኮስ ተብሎ መካከሉ ላይ ፍራሽ ወርዶ እዛ ላይ ተነጥፎ ነው የተኛ ነው። ለሊት ግን ጠዋት በቃ በሩን በጣም መተው ልጆች አውጡ እያሉ ሲናገሩ ያንን አስታውሳለሁ። እና ጠዋት ስንወጣ ጫማ እንኳን የሰጠኝ ሰው የለም በባዶ እግሬ ነው የወጣሁት። እና በጣም የሚበርድ ብርድ ነበር። አስወጥተው አስፋልቱ ላይ ነው ያቆሙን፣ መንገድ ላይ ማለት ነው። እነሱ ገብተው ፈትሸው ምን ብለው ሲያጡት ተመልሰን ወደ ቤት ገባን። ከዛ በኋላ እቃ ፓክ ማድረግ ጀመርን። በቃ ልንታሰር ስለሆነ የሚሄድ የሚወስድን መኪና መጥቷል። እቃችንን ፓክ አደረግንና ከዛ ሄደን ስድስተኛ ፖሊስ ጣቢያ
ፎቅ ነገር ነበረው እዛ ፎቅ ላይ ነው ተቀመጥነው የታሰርነው ከዛ ወርዳን ይችላል እኛ እኔ እንደውም kind of fun ነገር ለኔ ምንም ብዙ እንትኑ አልታየኝምና ከዛ በረን ባንኮኒ ነገር አለው ባንኮኒ ላይ ወተን ነው የምንቀመጠው መሬት ላይ እንደዚህ አንጥፈን እዛ ካርታ እንጫወታለን ላለን እና አባባ ካለመኖሩ በስተቀር ሌላ ምንም ክፋት ነገር እንደውም ያለው አይመስለኝም ነበር ነው በስ ፈን ነገር ሁላችንም አንድ ላይ ተሰብስበን ስላለን ማለት ነውና ከዛ መስቀን በኋላ ነው እሱ ሲያዝ እኛ ወደ ቤታችን ተመልሰን የገባ ነው እና እንደዚህ ምን ያለፋቸውን አንዳንድ ነገሮች ለተሳካች ይጨርሻል በህይወት ዘመናችሁ እኛ ያሳዙት የሆነ የውቃቢ ቤት ሰውዬ አይታችሁ ወይ ሰምታችሁ አጋጥሟችሁ ያውቃል እነዛ ሰዎች? አክቹሊ ማታ አሁን ከተናገረችው ላይ መጨመር የምፈልገው በዛ ቤታችን በተከበበ ወቅት እና ያንን የከደረነት የተላከው ደብዳቤ ይዘው የመጡት አንድ የአባታችን ወዳጅ የነበሩ በዛ ሰዓት ምናልባት ሻለቃ ለምሳ ብዳኔ የሚባሉ የፈጥነ ደራሽ አዛዥ ነበሩ። ምናልባት እርግጠኛም ባልሆን አይ ዶንት ኖ ግን አባታችን በገቡ በዛ ያንን ደብዳቤ ይዘው በገቡ ሰዓት አባታችን ሲስሙ በጆሮው ያንን ኮድ ተናግረው ይሆናል ተብለው ራሳቸው ተወንጅለው ነበረ። ያ ኮድ በኦንሊ ዌይ አባታችን የሚያውቀው እሳቸው ካልተናገሩ ሊያውቅ አይችልም። ግን የተለያየ ኮድ ነው በየሚሽን የሚሰጠው ኮድ። ያም እና እሳቸው ያችን አጋጣሚ አባታችንን ስለሚወዱ ስለሚያከብሩት ምናልባት በዛ ሰዓት ያንን ኮድ ተናግሮ ይሆናል ብለን እናስባለን። ግን ከእሳቸውም አባታችንን የሰማነው ነገር የለም። ይህንን በሳ በተናገሮች ላይ መጨመር ፈልጋለሁ። ጀነራል የተያዙት የሆነ ውቃቢ ቤት ነው እና እኛ ሰውዬ ለኃይለ ሥላሴ ኢንፎርሜሽን በመላክ ነው እንትን ያሳዟቸው። እኚህን ሰውዬ ከዛ በኋላ በወጣትነት ዘመናችሁ ሙሴ አይተው ወይ ደግሞ ይኖ አጋጥሞ ያውቃል? አላውቅም ግን የሰማሁት ነገር አለ የተረዳሁት ነገር አለ። እርግጠኛም አይደለሁም ግን አባታችን ከቤት ከወጣ በኋላ እኚህ ባለውቃቢ ሰውዬ የመጫና ስለማ ማህበር አባል ናቸው እና ወደ እሳቸው ቤት ሄዶ ከእሳቸው ጋር ስለሚያውቃቸው እሳቸው ጋር አርፎ ነበረ። ከዛ በኋላ እዛ ሆኖ ለሌሎቹ ለመጫና ስለማ አባሎች እዛ መሆኑን ደብዳቤ ጽፎ ለእሳቸው እንዲያከፋፍሉለት ሰጥቷቸው ነበረ። አንደኛ እንደሚባለው ከሆነ ያንን ደብዳቤ ወስዶ ወደ አዲስ አበባ ሄደ ያለበትን ስፍራ ከዛም የሚያስፈልገውን እርዳታ እንዲልኩለት ከሌሎቹ አባሎቹ የጫና ስለማ ማህበር አባሎች ጋራ ኮንታክት አድርገው እርዳታ እንዲያደርጉለት ነው የላከው። ያንን ደብዳቤ ይዞ ሄዶ ያን ለሰዎቹ ከተሰራጨ በኋላ ያ ስፍራ ምናልባት እንደሚመስለን ያንን መልእክት ይዞ የሄደው ሰውዬ ሲመለስ በደህንነት ሰዎች ክትትል አንዳንድ ኢንፎርሜሽን ድም ብሎ ከመጠጥ ቤቶች ገብቶ የተናገራቸውን ነገሮች ለመከታተል ምክንያቱም አባታችን ያለበትን ስፍራ ያውቃሉ። ፒንፖይንት አድርገው የት ቤት እንደኖረ ባያውቁም ብዙ በግል ስለሆነ የወጣው ሩቆም እንዳልሄደ ያውቃሉ። ነገር ግን ያንን ያ ሰውዬ ከሰጣቸው ኢንፎርሜሽን በዛ ተመርተው ነው የመጡት ይባላል። ሌላው ደግሞ ሰውየው ለመንግስት እዛ ስፍራ እሱ ቤት መኖሩን አስተላልፈው እዛ መጥተው እንዲያስሩት ነው የተደረገው ይባላል። እነዚህ ሁለቱም አነጋጋሪ እንትኖች ናቸው። ስለዚህ እርግጠኛው ማወቅ አንችልም። ነገር ግን በአንድ ወቅት ላይ አባታችን ተኝቶ
ሳለ በመንገድ ላይ ሲጓዝ እግሩ ተጎድቶ አንድ ጉድጓድ ሲዘል ጉልበቱ ተጎድቶ ጉልበቱ እየታሸ ቤት ውስጥ አስቀምጠውት ነበረ እና ወታደሮችን አስመጥተው እዛ ቤት ውስጥ በተኛበት እንዲያዝ ያደረጉት እኒህ ባለውቃቢ ሰው ናቸው። የሚጨነት ለማህበር አባል ናቸው። ወታደሮች በመጡበት ወቅት ልጆቼን ቤተሰቦቼን ይገልብኛል ከተኛ በኋላ መታችሁ እንድትችሉት ብለው ከተኛ በኋላ ነው አባታችን ሲተኛም መሳሪያውን በደረቱ ላይ ታጥቆ ነው የሚተኛው። እንደነገረኝ ከሆነ በኩሌት ላይ ያልጠበቀው ብዙ ሰዎች ራው ላይ ሲረባረቡ መኝታው ላይ የክብር ዘበኛ ሰራዊቶች ራው ላይ ሲረባረቡ እና አሰሩት ከዛን ይዘውት እንደሄዱ ነው የነገረን። ማርታ የሚጨመር ነገር አለሽ? ጥያቄው አይታቸዋቸዋል ወይ የሚል ለሁን ጥያቄ አላየናቸውም። አሁን ቴክ ሙሴም ከዛ በኋላ ሰውየውን አላያቸውም ማንኛችንም አይተናቸው አናውቅም። ባለው ቃል ይተባል ሳባ ግን እኮ ወራታ ተጽፎ ለገንዘብ ተሰጥቷቸዋል እኮ ወደ 10000 ኢትዮጵያ ብር በዛ ዘመን ሰላሮ ማኒ ይሄን እንዳገኙ አንብቤ ያለው ነው። አይ ሰውየው ናቸው ያሳዙት ሌላ እንትን የለውም። እኔም ይሄን ነው አንኔ ሰማውት እንደዛ ነው ሰውየው የተኛበት ቦታ ወዳጅ መስለው ተቀበለው አስተናግረው የተኛበት ቦታ ያሳዩ ሰው ይሆናል ይቀበሉ አስፈልጋቸው። ጀነራል ታደሰ በተደረገባቸው ጥቆማ መሰረት በንጉሱ ወታደሮች ተይዞ ወደ አዲስ አበባ መጡ። ከዛ በኋላ ምን ሆነ? የመላው ቤተሰብ እጣፋንታ ምንድነው የሆነው? የጀነራሉስ የጓደኞቻቸውስ?